ማሽን በመሆኑ ከግዑዙ የብረት ኳስ በክብደትና በመጠን በእጅጉ ያነሰ ይሆናል። በዚህም ምክንያት በህንጻው ላይ ግዑዝ የክብደት መቆጣጠሪያ ሊይዘው የሚችለውን ሰፊ ስፍራ ነጻ በማድረግም ለሽያጭ ወይም ለኪራይ እንዲውል ስለሚያስችለው የተሻለ አማራጭ ነው። እነሆ የቶኪዮንም የሰማይ ከተማ ሰላማዊና ትሁት ሆድቃንም የማያውቅ ጨዋ የደመና ላይ ህንጻ የሚያደርገው መፍትሄ ተገኘ። የመጨረሻ መዋቅራዊ ችግር ከተፈታ የቶኪዮ የሰማይ ከተማ ሁሉም ዘመናዊ ከተሞች የሚገጥማቸውን ፈተና ማለፍ ይጠበቅበታል። ቶኪዮ በዓለማችን ከሚታዩ የትራፊክ መጨናነቆች የከፋውን የምታስተናግድ ከተማ ናት። የሰማዩ ከተማ አንዱና ዋንኛው ግቡ በምድር ላይ ከሚተራመሰው የሞተር ሁከትና ትርምስ ቶኪዮን መታደግ ነው። በሰማዩ ከተማችን ላይ ትክክለኛውን የሰውና የቁሳቁስ ማጓጓዣ ስርዓት አጥንቶ መዘርጋት ትልቁና ዋንኛው ትኩረታችን ነው። ከፍተኛ እንቅስቃሴ በሚኖርባቸው የሥራ መግቢያና መውጫ ሰዓቶች በሰማዩ ከተማችን ውስጥ ከ1000 በላይ የሚሆኑ ሰዎች እንቅስቃሴ ላይ ሊሆኑ ይችላሉ። በህንጻ ውስጥ የሚኖሩና የሚሰሩ ሰዎችም ከነጓዛቸው በቅልጥፍናና በመጮት ለማንቀሳቀስ ዲዛይነሮቹ ግማሽ ምዕተ ዓመት የኋሊት ተጉዘው በአርክቴክቸር ታሪክ መዝገብ ስሙ ዘመን ተሻግሮ ሲወሳ የሚኖረውን አሜሪካዊ አርክቴክት ፍራንክ ሎይድ ራይትን ስራዎች መፈተሽ ነበረባቸው። ራይት 1.6 ኪሎ ሜትር ቁመት ያለውን ባለ 528 ፎቅ ህንጻ ዲዛይን ሐሳብ ያቀረበው ገና በ1956 ዓ.ም ተመረተ ነበር። ይህ ህንጻ ከቶኪዮ የሰማይ ከተማ በግማሽ ኪሎ ሜትር በቁመት የሚበልጥ ነበር። እዚህ ህንጻ ተጠቃሚዎችን ለማመላለስ ራይት አዲስና ከዚያን ጊዜ ቀደም የሚታወቁትን ዘዴዎች ሁሉ በአዲስ መንገድ የለወጠ ሐሳብ አቅርቦ ነበር። በራይት አዲስ ሐሳብ መሰረት ህንጻው አውቶሚክ ኢነርጂን እንደ ነዳጅ የሚጠቀሙ በሰዓት እስከ 100 ኪሎ ሜትር ፍጥነት ያላቸው ባለብዙ ወለል አሳንሰሮችና በህንጻው ራስ ላይ 150 ለሚሆኑ የግል ሄሊኮፕተሮች ማረፊያ ሊኖር ይገባል። የራይት ህንጻ ያለ ጊዜው የተጸነሰ ነበርና በዘመኑ ነፍስ ዘርቶ ሊወለድ አልቻለም ነበር። ይሁንና አንድ ቀን እንዲህ ያለው ህንጻ በዓለማችን እውን እንደሚሆን እምነት ነበረው። ነሆ በመጨረሻ ይህች ቀን የደረሰች ይመስላል። አቶሚክ ሊፍቶች እንደ አማራጭ ባይቀርቡም የቶኪዮ የሰማይ ከተማ መሐንዲሶች የህንጻውን ተጠቃሚዎች ሽቅብና አግድም በፍጥነትና በቅልጥፍና ሊያመላልስ አንድ የትራንስፖርት ስርዓት መፍጠር ችሏል። ይህ በቶኪዮ ቀዳሚ የሆነው ረጅም ዘመናትን ያስቆጠረውና በዓለም ደግሞ በቁመቱ ተወዳዳሪ ያልተገኘለት የአሳንሰሮች መሞከሪያ ጣቢያ ነው። ቾኮሶ ቢልኖ በሰማይ ጠቀስ ህንጻዎች ምንድስና አንዱና ምናልባትም ዋነኛው ችግር ከፍተኛ ቁጥር ያላቸው ተሳፋሪዎች ባጭር ጊዜ ከሚፈልጉት ወለል ላይ የማድረስ ጉዳይ ነው። ቀደም ሲል መሐንዲሶች በአንድ ጊዜ እስከ 70 ተሳፋሪ መጫን የሚችሉ በሰዓትም ደግሞ እስከ 50 ኪሎ ሜትር ፍጥነት ያላቸው ባለ ሁለት ወለል ሊፍቶችን መገንባት ችሏል። ይህ በርግጥ ጥሩ ጅማሮ ነው። ነገር ግን የሰማዩ ከተማ መሐንዲሶች ከዚህ በእጅጉ የተሻለ መፍትሄ ማምጣት አለባቸው። የሰማዩ ከተማ ቁመት እስከ 1 ኪሎ ሜትር በላይ ነው። ሊፍቶቹ እንደነባሩት ሊፍቶች በገመድ የሚሳቡበትን አይነት ሊፍቶች ለመጠቀም ከፈለግን የሊፍቶቹን ክብደት መጨመሩ አይቀርም። ስለዚህ የገመዱን ውፍረት ለመቀነስ ቢቻል ደግሞ ገመድ አልባ ሊፍቶችን ለመፍጠር ቴክኖሎጂውን ማሻሻል ይኖርብናል። በኮምፒውተር ቁጥጥር ህንጻውን ሲዞሩ የሚውሉትን የሰማይ ላይ ባቡሮችና ባለ 3 ፎቆቹን የአዲስ ዘመን ፈጣን አሳንሰሮች ትውልድ በመጠቀም የሰማዩ ከተማ መሐንዲሶች ያግደምና ሽቅብ የትራንስፖርት ማሽኖች ሰርከስ ትይንት በዚህ ታምረኛው የህንጻ ከተማ ውስጥ እንዲኖር የሚያስችል ቴክኖሎጂ በመፍጠራቸው ወደ ሰማዩ ከተማ የሚመጣ አንድ እንግዳ በሁለት ደቂቃዎች ውስጥ ብቻ ከምድር ተነስቶ ከመጨረሻው ወለል ላይ መድረስ ይችላል። ወይም ደግሞ በህንጻው የውጭ ገጽ በእነዚህ ባቡሮች ዙሪያ እየጦዘ ሊወጣ ይችላል። ወይም ደግሞ በ14ቱ የህንጻው አንጓዎች ላጭር ርቀት በተሰሩ ፈጣን ሊፍቶች ሊጠቀም ይችላል። አሊያም
በመሐሉ በተሰሩት የፎቅ ላይ መናፈሻዎች ዙሪያ በሚዞሩ ባቡሮች ተጠቅሞ መናፈሻውንና ከበታች የሚታየውን ከተማ ሊጎበኝ ይችላል። ሲርመሰመስ የሚውለውን ከተማና ከተሜ ባንድ ግዙፍ የህንጻ ከተማ በመተካት እድሜ በመንገድ ላይ የሚያልቅባቸው ዘመናት እነሆ አበቃላቸው። ይሁንና ከፍ ከፍ ያለው ሁሉ ውድቀቱ የዚያኑ ያህል ግዙፍ ነውና የቶኪዮ የሰማይ ከተማ እንዲህ ባሉ ሰማይ ጠቀስ ህንጻዎች ላይ ዋንኛ ገዳይ ለሆነው የጥፋት መልእክተኛ ራሳቸውን ያዘጋሉ። እሳት ለእውነተኞቹ ሰማይ ጠቀስ ቦታዎች ከእሳትም ወዲያ አሰቃቂና አስፈሪ ነገር የለም። ቶኪዮ በእሳት ብቻ ሳይሆን በአውዳሚ መሬት መንቀጥቀጦች፣ በአውሎ ነፋሶችና በውቅያኖስ ሞገዶችና በሌሎችም የተፈጥሮ ቁጣዎች የተፈተነች በአለማችን እጅግ ረቂቅና አስተማማኝ የሆኑ የእሳት አደጋ መከላከያ ብርጌዶች ያሉባት ከተማ ናት። በቶኪዮ ሰማይ ጠቀስ ፎቆች ላይ ከተገጠሙ የአደጋ ጊዜ ጠቋሚ መሳሪያዎች አንዱ የአደጋ መረጃ በሚያስተላልፍበት ጊዜ የእሳት አደጋ ሰራተኞች በፍጥነት ተወርውረው ለግዳጅ ይሰማራሉ። ነገር ግን ስምሪቱ በእሳት አደጋ መከላከያ ካሚዮኑ ሳይሆን በዚህ በሰማይ ላይ የሚነሱ እሳት አደጋዎችን ለመዋጋት በተፈጠረው በአለማችን ብቸኛው ሄሊኮፕተር ነው። ይህንን ሊያጋጥም የሚችል አደጋ በመናቦ ይመልከቱ። ጊዜው 2160 ዓመተ ምህረት ነው። የአደጋ ጊዜ መቆጣጠሪያ መሳሪያው በ9ኛው የመናፈሻ አምባ ላይ የጋዝ ቱቦ መርዞቹ ጢሶቹን ተንፍሶ ያንንም ተከትሎ የሚከሰቱ ተከታታይ የአደጋ ቁጣዎች መነሳታቸውን መረጃ ባስተላለፈ ጊዜ የሰማዩ ከተማ በኩራት ቶኪዮን ቁልቁል እየገረመመ ደመና እንደ ጋቢ ተከናንቦ ቆሟል። ነሆ ድንገተኛ ፍንዳታ ተሰማ። ይህን ተከትሎ በህንፃው ላይ ያሉትን ሁሉ አፍኖ በሚገድል ጢስ የታጀበ የእሳት አደጋ ተከሰተ። የሰማዩ ከተማ የአደጋ መቆጣጠሪያ ስርዓት ለቶኪዮ የእሳት አደጋ ሰራዊት ይድረሱልኝ ጥሪ አስተላልፏል። ነሆ ሄሊኮፕተሮች መንጋ በፍጥነት ከስፍራው ደርሷል። እያንዳንዱ ሄሊኮፕተር በልህና በፍጥነት እሳቱ ወደ ሌሎች አምባዎች እንዳይረማመድ ለመከላከል ባለ 1500 ሜትር ሊትር ገንዳ ውስጥ ተሸክሞ የመጣው ውሃና የእሳት ማጥፊያ ጋዝ እየረጨ ነው። ነገር ግን ውጤቱ እጅግ ዝግ ያለ ነው። እያንዳንዱ ሄሊኮፕተር እንደገና ሞልቶ ለመመለስ 10 ደቂቃዎችን ይፈልጋል። ጦርነቱ በቶኪዮ የእሳት ከተማ ውጪ ገጽታ ተጧጥፎ ሳለ አስጨናቂው ጢስ የውስጠኛውን ክፍል ማፈን ጀምሯል። የሰማዩ ከተማችን መሐንዲሶች ስራ ውጤት ምን ይሆን? የሰማዩ ከተማ በርግጥ የወደፊቱን ዘመን የሰው ልጅ ረቂቅ ስልጣኔ ተቋሚ ወይስ በሰማይ ላይ ለሰው ልጆች የተዘጋጀ የሞት ወጥመድ? እውነተኛው ማንነቱ የቱ ይሆን? ይህ ጥያቄ በሆንግ ኮንግ የሳይንስ እና ቴክኖሎጂ ለረጅም ጊዜ ሲጠየቅ የኖረ ጥያቄ ነው። እዚህ ኬኒ ኳንግ እና ተማሪዎቹ ይህንን በሰማዩ ከተማ አምሳል የተሰራ ሞዴል በእሳትና በጢስ እየፈተኑ አደጋው ቢከሰት የሚያስከትለውን ውጤትና መፍትሄ እየተመራመሩ ነው። በሞትና ህይወት መካከል ያለው ምርጫ ህንፃው ገዳዩን ጢስ ለማስተንፈስ ባለው አቅም እንደሚወሰን ደህና አድርገው ያውቃሉ። ነሆ በመናፈሻ አምባው ውስጥ ጢስ እየለቀቁበት ነው። ገዳዩ ጢስ ሰፊውን ክፍተት መናፈሻ እየሞላው ነው። በብዙ ህንፃዎች ላይ እንዲህ ያለው ጢስ በቶሎ አምልጠው ከህንፃው ለመውጣት ያልቻሉ እንዲለቢሶችን አፍኖ በመግደል ይታወቃል። ነገር ግን የቶኪዮ የሰማይ ከተማ እንደ ሌሎች ህንፃዎች አይደለም። ምክንያቱም ሰፋፊ የመናፈሻ አምባዎቹ ጨርሰው የተዘጉ አይደለም። ይልቁንም የቶኪዮ አርክቴክቶች በየመካከሉ ለሰማይ ብቻ ሳይሆን ለነፋስም ጭምር መንሸራሸርን የሚፈቅዱ ግዙፍ ክፍተቶችን አስቀድመው ፈጥረዋል። When you're building that high ሁሉም አፓርትመንቶች ወደዚህ የመናፈሻ አምባ ክፍተት ስለሚያገኙና አምባውም ክፍት ስለሆነ በአደጋ ጊዜ እርዳታ እስከሚደርስ ድረስ ፋታ የሚሰጥ አየር ይኖራል። በግዙፉ የሰማይ ከተማ ላይ በአደጋ ጊዜ ንፋስ የሚያስከትለውን ውጤት አስቀድሞ ለማጥናት ተመራማሪዎቹ በአምሳሉ በተሰራው ሞዴል ከውስጡ ጢስ ከውጭ ደግሞ ንፋስ እየለቀቀበት ነው። ሙከራው እንደሚያሳየው ከሆነ
ከውጭ የሚነፍሰው ንፋስ በክፍተቶቹ አምባዎች ጢሱን ገፍቶ ያሰጣው ነው። ወነተኛውን ጻፍ አደጋ ጊዜ እንዲህ ያለ መልካም ባህሪ የሚያሳይ ከሆነ ነዋሪዎቹ የእሳት አደጋ ተከላካዮቹ ይህንን ግዙፍን ጻፍ ላይ የተነሳ ግዙፍ አደጋ ብዙ የህይወት ዋጋ ሳያስከፍል ለመቆጣጠር የሚያስችሏቸው ጥቂት ህይወት አድን ደቂቃዎችን ያገኙ ይችላሉ። በዚህ ምናባዊ አደጋ ለህንጻው ውብና አስተዋይ ዲዛይንና በአለም ደረጃ ድንቅ ለሆነው የአደጋ ተከላካይ ቡድን ምስጋና ይግባውና አደጋው በቁጥጥር ስር ውሏል። ነሆ የቶኪዮ የሰማይ ከተማ ምናባዊ ግንባታ በድል ተጠናቆ ለመቶ ሺዎች ለሚቆጠሩ መኖሪያና የሥራ ቦታ በሚሊዮኖች ለሚቆጠሩ ጎብኚዎች ደግሞ መናኸሪያ ሆኗል። የሰማዩ ከተማ መሐንዲሶች ትክክል ከሆኑ ዛሬ የምናውቃቸው ከተሞች ወደፊት ጨርሰው ተወግደው ሃይፐር ሲቲ ወይም ሃያሉ የሰማይ ላይ ከተማ ብለው በሰየሟቸው የሰው ልጅ ዘመናዊ ማማዎች ሊተኩ ይችላሉ። አንድ ህንጻ ሳይሆን እርስ በእርስ የተሳሰሩ የሰማይ ላይ ከተሞች ናቸው። እነዚህ ሊሞከር የማይችል የሚመስለውን ያለሙ አርክቴክቶችና መሐንዲሶችም የአእምሮ ልጆች ናቸው። በነገራችን ላይ የቶኪዮ የሰማይ ከተማ በታካናካ የምህንድስና ኢንስቲትዩት እንደ አውሮፓውያን ዘመን አቆጣጠር በ1989 ተጸንሶ አንድም ሳይቀር ሁሉም የዲዛይን ዝርዝርና ሞዴል የተሰራለት ህንጻ ነው። የህንጻው ግንባታ ዛሬም ድረስ ገና ባይወሰንም ላይወለድ አልተጸነሰምና ተጸንሶ 9 የማህፀን ውስጥ ወራት ያሳለፈ የህልመኛ መሐንዲሶች ልጅ ነው ብንል ሐሰት አይደለም። እንዲህ ያሉ ከተሞች ለዓለማችን ያስፈልጓት ይሆን ወይስ ዓለማችን ዛሬ ለገባችበት የሞተሮችና የኮንክሪት ዱር የሆነ ውስብስብ ህይወት ሌላ የተሻለ አማራጭ ይኖር ይሆን የሚለው ጥያቄ የሚያወያይ ቢሆንም እኛ በዚህኛው የዓለማችን ጥግ ያለን አርክቴክቶችና መሐንዲሶች ገና እንዲህ እንደ ቀዳሚዎቹ ሀገሮች አልተወሳሰቡ የሀገራችንንና የዘመናችንን ችግሮች ለመፍታት ከነዚህ መንፈሰ ጽኑ ለምንም ችግር የማይበረከኩና የማይሸነፉ በየወገናቸው የየራሳቸውን ድርሻ አቀናጅተው ለአንድ ታላቅ ግብ በህብር መስራት ከሚችሉ የቶኪዮ አርክቴክቶችና መሐንዲሶች ብዙ የምንማረው ያለን ይመስለናል። ዞሮ ዞሮ የራሱን ችግር ራሱ አስተውሎና ተመራምሮ መፍታት ያልቻለ ሌሎች ያደረጉትን እየደገመ ከጀርባ ሲከተል የሚኖር ጭራ የመሆን እውነት ታሪክ አስተምሮናልና በመጪው ሳምንት በሌላ የተአመረ ኮንስትራክሽን እስከምንገናኝ ቸርን ሰምተን